official. Zandro official YouTube page. በቅድሚያም ዋና ዋና ርዕሶቹ የጨፌ ኦሮሚያ ምክር ቤት የክልሉን 7 ቢሮ ኃላፊዎች ሹመት ዛሬ አጸደቀ። ምክር ቤቱ የክልሉን መገናኛ ብዙሃንና የመንገዶች ባለስልጣን በዋና ዳይሬክተርነት የሚመሩ ግለሰቦችንም ሹሟል። 10 የቱርክ መርከበኞች በናይጄሪያ የባህር ጠረፍ በታጣቂዎች መታገታቸው ተነገረ። መርከበኞቹ የታገቱት ከካሜሮን ወደ አይቨሪ ኮስት በመጓዝ ላይ እንዳሉ ነበር። ከኤችአይቪ ጋር በተያያዘ የሚከሰት ሞት ከ9 ዓመት በፊት ከነበረው ጋር ሲነጻጸር በአንድ ሶስተኛ መቀነሱን የተባበሩት መንግስታት ድርጅት አስታወቀ። በሽታውን ለማጥፋት የሚደረገው ዓለም አቀፍ ጥረት የገንዘብ ድጋፍ በመጥፋቱ ምክንያት መዳከሙንም ገልጿል። ዜናው በዝርዝር። ካለፈው ውድ ጀምሮ ስብሰባውን ሲያካሂድ የቆየው የጨፌ ኦሮሚያ ምክር ቤት የክልሉን 7 ቢሮ ኃላፊዎች ሹመት ዛሬ በማጽደቅ ተጠናቀቀ። ምክር ቤቱ የክልሉን መገናኛ ብዙሃንና የመንገዶች ባለስልጣን በዋና ዳይሬክተርነት የሚመሩ ግለሰቦችንም ሾሟል። የቢሮ ኃላፊዎቹና የተቋማት መሪዎቹን ለሹመት ያቀረበው የኦሮሚያ ክልልን እያስተዳደረ ያለው የኦሮሞ ዲሞክራቲክ ፓርቲ ኦዲፒ ነው። በኦዲፒ የማዕከላዊ ኮሚቴ ጽፈት ቤት ኃላፊ አቶ አዲሱ አረጋ አቅራቢነት የክልሉ ምክር ቤት ሹመታቸውን ያጸደቀላቸው ኃላፊዎች የክልሉ የጸጥታና አስተዳደር፣ የውሃ፣ የንግድ፣ የባህልና ቱሪዝም፣ ሰራተኛና ማህበራዊ ጉዳይ እንደዚሁም የኢንተርፕራይዝና ኢንዱስትሪ ልማት ቢሮዎችን የሚመሩ ናቸው። የኦሮሚያ ህብረት ስራ ማህበራት ማስፋፊያ ኤጀንሲ ኃላፊ ሹመትም በዛሬው የጨፌው ስብሰባ ጸድቋል። የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን የተሰኘውን የክልሉን መገናኛ ብዙሃን በዋና ዳይሬክተርነት እንዲመሩ ዛሬ የተሾሙት አቶ ዝናቡ አስራት ናቸው። የኦሮሚያ ብሮድካስቲንግ ኔትወርክን ባለፈው መስከረም ወር እንዲመሩ ተሾሙ የነበሩት አቶ መሐመድ አዴሞ ከወራት በኋላ ከኃላፊነታቸው መነሳታቸው ይታወሳል። የኦሮሚያ ክልል ምክትል ርዕሰ መስተዳደርን ከወራት በፊት የተረከቡት አቶ ሽመልስ አብዲሳ ይዘውት የነበረው የኦቢኤን የቦርድ ሰብሳቢነት ቦታም አዲስ ተሿሚ አግኝቷል። የክልሉን መገናኛ ብዙሃን በቦርድ ሰብሳቢነት እንዲመሩ ዛሬ ተሾሙት ዶክተር ቶላ በሪሶ ናቸው። በማዕከላዊ ናይጄሪያ ባለ 3 ፎቅ የመኖሪያ ህንጻ ተደርምሶ 13 ሰዎች መሞታቸውን የአደጋ ጊዜ ሰራተኞች አስታወቁ። ህንጻው የተደረመሰው በአካባቢው ዶፍ ዝናፍ መጣሉን ተከትሎ ነው። ትላንት ለሊት የተደረመሰው ህንጻ በጆስ ከተማ የሚገኝ መሆኑን የፈረንሳይ ዜና አገልግሎት ዘግቧል። የአደጋ ተከላካይ ባለስልጣናት አደጋው የደረሰው በስራ ሰዓት መሆኑን ገልጸዋል። የነፍስ አድን ሰራተኞች ከህንጻው ፍርስራሽ ውስጥ ያሉ ሰዎችን ህይወት ለማትረፍ ለሊቱ ሙሉ ሲረባረቡ ቆይተዋል። አንድ የቀይ መስቀል ኃላፊ እንደተናገሩት ከአደጋው የተረፉ 7 ሰዎች ወደ ሆስፒታል የተወሰዱ ሲሆን የ13 ሰዎች አስክሬንም ከፍርስራሹ ስር ተገኝቷል። በጆስ ከተማና አካባቢው ላለፉት 3 ቀናት የጣለው ኃይለኛ ዝናብ ለህንጻው መደርመስ ምክንያት እንደሆነ ተዘግቧል። አደጋው በደረሰበት የመኖሪያ ህንጻ ላይ ተጨማሪ ወለሎች በቅርብ ዓመታት እንደተጨመሩበት የአካባቢው ነዋሪዎች ተናግረዋል። 10 የቱርክ መርከበኞች በናይጄሪያ የባህር ጠረፍ በታጣቂዎች መታገታቸውን የሀገሪቱ የዜና አገልግሎት ዘገበ። መርከበኞቹ የታገቱት ፓስኮይ የተሰኘው የቱርክ ዕቃጫኝ መርከብ ላይ ትላንት ምሽት ጥቃት ከተፈጸመ በኋላ መሆኑን አናዶሉ የተሰኘው የቱርክ መንግስታዊ የዜና ወኪል አስታውቋል። የመርከቡ ባለቤት የሆነው ካዲጉሉ ዴዚንችሊክ የተሰኘው ድርጅት በዕቃ ማጓጓዣው ላይ ጥቃት የደረሰው በባህር ላይ ዘራፊዎች ነው ብሏል። መርከቡ ከካሜሮን ተነስቶ ወደ አይቨሪ ኮስት በመጓዝ ላይ እንዳለ ጥቃቱ መፈጸሙንም ገልጿል። ጭነት እንዳልያዘ በተነገረለት የዕቃ ማጓጓዣው መርከብ ውስጥ 18 መርከበኞች እንደነበሩ ማንነቱ እንዳይገለጽ የጠየቀ የድርጅቱ ሰራተኛ ለአናዶሉ ዜና ወኪል ተናግሯል። የቱርክ መገናኛ ብዙሃን ከታገቱት 10 መርከበኞች 2ቱ ተለቀዋል ቢሉም የድርጅቱ ሰራተኛ ግን ዘገባዎቹን አስተባብሏል። የቱርክ መርከበኞችን የጫነ መርከብ በናይጄሪያ መያዙን ያረጋገጡት የቱርክ ገዢ ፓርቲ ቃል አቀባይ ኦማር ቼሊክ ዝርዝር መረጃ ከመስጠት ግን ተቆጥበዋል። የቱርክ ባለስልጣናት ጉዳዩን በቅርበት እየተከታተሉት እንደሆነም ቃል አቀባዩ ገልጸዋል። ይህ ዶይቸ ቬለ DW ራዲዮ ጣቢያ ነው። ከኤችአይቪ ጋር በተያያዘ የሚከሰት ሞት ከ9 ዓመት በፊት ከነበረው ጋር ሲነጻጸር በአንድ ሶስተኛ ቀንሷል ተባለ። በዓለም አቀፍ ደረጃ በኤድስ የሚሞቱ ሰዎች መቀነሳቸውን ዛሬ ይፋ ያደረገው የተባበሩት መንግስታት ድርጅት የገንዘብ ድጋፍ በመጥፋቱ ምክንያት በሽታውን ለማጥፋት የሚደረገው ዓለም አቀፍ ጥረት መዳከሙን አስታውቋል። የኤድስ ስርጭትን የሚከታተለው የተባበሩት መንግስታት ድርጅት ተቋም ዛሬ ባወጣው ዓመታዊ ዘገባው እንደገለጸው በጎርጎሮሳዊ 2018 ከበሽታው ጋር በተያያዘ የሞቱ ሰዎች ቁጥር 770,000 ነው።
የሟቾቹ ቁጥር በጎርጎሮሳዊ 2010 ከነበረው ባንድ 3ኛ መቀነሱንም አመልክቷል። በአሁን ወቅት በመላው ዓለም 38 ሚሊዮን የሚጠጉ ሰዎች ከኤችአይቪ ጋር እንደሚኖሩ የተቆመው የተመድ ዘገባ ከነዚህ ውስጥ 23.3 ሚሊዮን ያሉ የጸረ ኤችአይቪ ኤድስ ህክምና ያገኛሉ ብሏል። ይህም እስከዛሬ ከነበረው የተጠቃሚ ቁጥር ከፍተኛው ነው ተብሎለታል። የኤድስ ስርጭት ከፍ ብሎ በሚታይበት ከሳራ በታች ባለው የአፍሪካ ክፍል በበሽታው የሚሞቱ ሰዎች ቁጥር ቀንሶ ቢታይም በሰሜን አፍሪካ፣ በመካከለኛው ምስራቅና በምስራቅ አውሮፓ ጨምሯል ተብሏል። የየመን ተፋላሚ ወገኖች አዳጊዎችን አስገድደው ወታደር እንደሚያደርጓቸው አንድ የሰብአዊ መብት ተሟጋች ድርጅት አጋለጠ። ድርጅቱ ዛሬ ባወጣው ሪፖርት እንደገለጸው በየመን የእርስ በርስ ጦርነት ከ1000 የሚልቁ አዳጊዎች ተሳትፈዋል። ሙዋታና ለሰብአዊ መብቶች የተሰኘ የየመን መንግስታዊ ያልሆነ ድርጅት ዛሬ በፓሪስ ይፋ ባደረገው ሪፖርቱ በጎርጎሮሳዊ 2018 ብቻ 1117 አዳጊዎች በተለያዩ ቡድኖች ለጦርነት ተመልምለዋል። ምልምሎቹ እድሜያቸው 17 ዓመትን እንኳን ያልተሻገረ መሆኑንም ጠቁሟል። አብዛኞቹን አዳጊዎች ለጦርነት የተጠቀሙት የሁቲ አማጽያን እንደሆኑም ሪፖርቱ አጋልጧል። አዳጊዎቹ ለውጊያ፣ ለኬላዎች ጥበቃና ለወታደሮች ቁሳቁስ አቅራቢነት በሁሉም ቡድኖች መጠቀሚያ ይሆናሉ ብሏል ሪፖርቱ። የሰብአዊ መብት ተሟጋች ድርጅቱ ሊቀመንበር ራዲያ አልሙትዋከል በየመን እየታዩ ያሉ የሰብአዊ መብት ጥሰቶች አላስፈላጊና ማስቀረትም የሚቻሉ ቢሆንም ተፋላሚ ወገኖችን የሚጠይቃቸው ባለመኖሩ ተባብሰው መቀጠላቸውን ለጋዜጠኞች እንዲተናግረዋል። They just do it because they don't care. They don't feel that ይህን የሚያደርጉበት ምክንያትም ግድ ስለማይሰጣቸው ነው። ተጠያቂ እንደሚደረጉ አይሰማቸውም። ተጠያቂነት ማስፈን የሚችል ጠንካራ ስልጣን ያለው ዓለም አቀፍ ምርመራ የሚያስፈልገውም ለዚህ ነው። ምንም እንኳን በየመን ጦርነት ያለ ቢሆንም ይህ ሁኔታውን የተለየ ያደርገዋል። የመን አስከፊ የሰብአዊ ቀውስ ውስጥ መሆን የለባትም። አሁን አስከፊ የሰብአዊ ቀውስ ውስጥ ያለችው በጦርነቱ የሚሳተፉ ሁሉም ወገኖች ምንም ግድ ስለማይሰጣቸው ነው። Because all parties to the conflict they just don't care. በየመን ከጎርጎሮሳዊ 2012 ጀምሮ እየተካሄደ ባለው የእርስ በርስ ጦርነት 70,000 ሰዎች ተገድለዋል። ዮርዳኖስ ከሁለት ዓመት በኋላ በኳታር አዲስ አምባሳደር ዛሬ ሾመች። ሹመቱ የሻከረውን የሁለቱን ሀገራት ግንኙነት ለማደስ ያለ መርምጃ ነው ተብሎለታል። ዮርዳኖስ ከኳታር ጋር ግንኙነታቸውን ያቋረጡ የፋርስ ባህረ ሰላጤ ሀገራትን በመደገፍ ከኳታር ጋር የነበራትን ዲፕሎማሲያዊ ግንኙነት አቀዛቅዛ ቆይታለች። ሀገሪቱ የዛሬ ሁለት ዓመት ግድም በኳታር የነበሯትን አምባሳደር እስከ ማስወጣት ድረስ ተጉዛለች። ዛሬ ይፋ በተደረገው ንጉሳዊ ድንጋጌ መሰረት ዮርዳኖስ የረጅም ጊዜ የሥራ ልምድ ያላቸውን ዘይድ አልላዋዚ የተሰኙ ዲፕሎማትን በኳታር መድባለች። ኳታር ባለፈው ዓመት ለዮርዳኖስ የ500 ሚሊዮን ዶላር የእርዳታ ማዕቀፍ የመስጠት እቅዷን ይፋ አድርጋ ነበር። ከኳታር ጋር የተቃቃሩት የገልፍ ባህረ ሰላጤ ሀገራት በኢኮኖሚ ቀውስ ምክንያት የህዝብ ተቃውሞ የገጠማትን ዮርዳኖስን ለመታደግ በሚል ከቀናት በኋላ 2.5 ቢሊዮን ዶላር ለመስጠት ቃል መግባታቸው ይታወሳል። ቃሏን የጠበቀችው ኳታር ባለፉት ወራት ለዮርዳኖሳውያን ተጨማሪ የሥራ ዕድሎችን የፈጠሩ ፕሮጀክቶችን በገንዘብ ደግፋለች፣ መዋለ ንዋይንም አፍስሳለች። ይህ ዶይቸ ቬለ ዲደብሊው ራዲዮ ጣቢያ ነው። ዜናውን ከማብቃታችን በፊት ዋና ዋና ርዕሶቹን በድጋሚ። የጨፌ ኦሮሚያ ምክር ቤት የክልሉን 7 ቢሮ ኃላፊዎች ሹመት ዛሬ አጸደቀ። ምክር ቤቱ የክልሉን መገናኛ ብዙሃንና የመንገዶች ባለስልጣን በዋና ዳይሬክተርነት የሚመሩ ግለሰቦችንም ሾሟል። 10 የቱርክ መርከበኞች በናይጄሪያ የባህር ጠረፍ በታጣቂዎች መታገታቸው ተነገረ። ከኤችአይቪ ጋር በተያያዘ የሚከሰት ሞት ከ9 ዓመት በፊት ከነበረው ጋር ሲነጻጸር በ1/3 መቀነሱን የተባበሩት መንግስታት ድርጅት ዛሬ አስታወቀ። የምሽቱ የዓለም ዜና በዚሁ ተጠቃሏል። ሰላም። Zandro official.